ሰላም ጤና ይስጥልን የተከበራችሁ የኤዜዶ ቲዩብ ቤተሰቦች እንደምን አላችሁ? ዜዶ ነኝ ከኤዜዶ ቲዩብ። ለዛሬ የምናየው ደግሞ ጂሜል አካውንት እንዴት ክሬት ማድረግ እንደምንችል ነው። አዲስ ጂሜል አካውንት እንዴት መፍጠር እንችላለን የሚለውን እናያለን። እዚህ ጋር መጀመሪያ gmail.com ብለን እንጽፋለን። እዚህ ጋር gmail.com ኢንተር ኪቦርዳችን ላይ ከዛ ይመጣልናል ማለት ነው። እዚህ ጋር እንደምታዩትኝ ከዚህ በፊት ኢሜይል አካውንት ካላችሁ እዚህ ጋር ነው የምታስገቡትኝ። ስለዚህ እኛ አሁን አዲስ ነው ክሬት ማድረግ የፈለግነው። ስለዚህ ክሬት ኒው ፎር ማይሰልፍ እንላለን። ፎር ማይሰልፍ ኦኬ። እዚህ ጋር ፈርስት ኔም፣ ላስት ኔም፣ ዩዘር ኔም ኦኬ። ስለዚህ ምንድነው የምናደርገው እዚህ ጋር ፈርስት ኔም ላይ ስማችንን መጻፍ እንችላለን። እዚህ ጋር ኢሜይላችንን የፈለግነውን ስም መስጠት እንችላለን። አሁን በስሜ ነው ማድረግ የፈለኩትን። እዚህ ጋር ፓስወርድ አስገቡ ነው የሚለን። ፓስወርድ ኮንፌርም ራሱን ነው የምንደግመው። እዚህ ጋር ፓስወርዱን ራሱን ነው የምንደግመው። ኦኬ። ከዛ ፓስወርዱን ማየት ከፈለግን ሾው ፓስወርድ ማለት እንችላለን እዚህ ጋር። ከዛ ኔክስት እንላለን ማለት ነው። ኔክስት እንላለን። ሪከቨር ኢሜል አድሬስ ነው የሚለው እዚህ ጋር። ሌላ ኢሜል ካላችሁ ማስገባት ትችላላችሁ። እዚህ ላይ አለማስገባትም ትችላላችሁ ማለት ነው። እዚህ ጋር በርዝ ዴታችሁን ታስገባላችሁ። ጀንደር ኦኬ። ከዛ ኔክስት ነው የምንለው እዚህ ጋር። ኔክስት አም ሶሪ እዚህ ጋር የረሳነው ነገር አለ። ኦኬ እዚህ ጋር የረሳነው ነገር አለ። እዚህ ጋር ፎናችንን ማስገባት አለብን። እዚህ ፎን ነምበራችንን ማስገባት አለብን። አሁን ላይ ኔክስት ማለት እንችላለን። ኦኬ ኦኬ ጂሜይል አካውንታችን ክሬት ተደረገልን ማለት ነው። ስለዚህ አዲስ የከፈትነው ጂሜይል አካውንት ይሄን ይመስላል ማለት ነው። ሌላው ፋይሎቻችንን ወደ ጂሜይል አካውንታችን ማስገባት ከፈለግን እዚህ ጋር ያሉ ነጠብጣቦች አሉ። እዚህ ጋር ክሊክ እና ጎግል አፕስ የሚሉትን ማለት ነው። እዚህ ጋር እንገባና ድራይቭ የሚልን እንመርጣለን ማለት ነው። ወደ ጂሜይል አካውንታችን ፋይሎቻችንን ማስገባት ከፈለግን እዚህ ጋር ድራይቭ እንገባለን። ኮምፒውተራችን ላይ ያለውን ፋይላችንን ወደ ጂሜይል አካውንት ማስገባት ብንፈልግ እዚህ ጋር
ገባን። ድራይቭ የሚለውን እንመርጣለን። ድራይቭ የሚለውን እንመርጣለን ማለት ነው። ኦኬ እንደዚህ ሲመጣልን አሁንም ማይ ድራይቭ የሚለው ላይ እንገባለን። ማይ ድራይቭ የሚለው ላይ ክሊክ እናደርጋለን። እዚህ ጋር እዚህ ጋር ክሊክ እናደርግና አፕሎድ ፋይል ይላል። አፕሎድ ፎልደር ኖይ አፕሎድ ፋይል አፕሎድ ፎልደር ፋይሏን ብቻ ነጥላችሁ አፕሎድ ማድረግ ከፈለጋችሁ ይሄን ትነካላችሁ። ፎልደሩን ሙሉውን ፋይል ማስገባት ከፈለጋችሁ ደግሞ አፕሎድ ፋይል የሚለውን እነካለን ማለት ነው። እኔ ፋይል የሚለውን ነው ማስገባት የፈለኩት። ስለዚህ አፕሎድ ፋይል የሚለውን ክሊክ አድርጌያለሁኝ። አሁን ፋይሌ ያለበት ቦታ ይወስደኛል ማለት ነው። ፋይሌ ያለበት ቦታ ይወስደኛል። ሰርች እያደረገ ነው። ኦኬ ፋይሌ ያለበት ቦታ ወስዶኛል። ስለዚህ ፎልደር የሚለውን መርጬ ቢሆን እዚህ ጋር ያሉ ፎልደሮችን እንዳለ ነበር የምወስደው ማለት ነው። ግን ፋይል የሚለውን የመረጥኩትኝ አንዷን ሲንግል ፋይል እዚህ ጋር ይችን ለምሳሌ መውሰድ ብፈልግ ክሊክ አደርግና ኦፕን እለዋለሁኝ። ኦፕን አሁን ወደ ጂሜል አካውንት እየገባልኝ ነው ማለት ነው። እዚህ ጋር እንደምታዩትኝ ስታርቲንግ አፕሎድ እያለ ነው። ስታርቲንግ አፕሎድ እያደረገልኝ ነው ማለት ነው። ወደ ጂሜል አካውንቴ ፋይሉን እያስገባልኝ ነው። እዚህ ጋር እንደምታዩት አፕሎድ ኮምፕሌት ይላል። ስለዚህ ጨርሶልኛል ማለት ነው። ወደ ጂሜል አካውንታችን ፋይላችንን መውሰድ ስንፈልግ በዚህ ሁኔታ ነው ማለት ነው። እዚህ ጋር እንደምታዩትኝ 15 ጂቢ ፍሪ ስፔስ አለኝ ማለት ነው። ስለዚህ አንዳንዴ ስልካችን ስቶሬጅ ካፓሲቲ ትንሽ ሲሆን ስቶሬጅ ካፓሲቲው ማለት ስልካችን ፉል እያለ ቢያስቸግረን ፋይሎቻችንን ወደ ጂሜል አካውንታችን መውሰድ እንችላለን ማለት ነው በዚህ ሁኔታ። ስለዚህ እዚህ ጋር 15 ጂቢ ፍሪ ስፔስ አለ ማለት ነው። አንዳንድ ትልልቅ ድርጅት ያላቸው ሊኖሩ ይችላሉ። ስለዚህ እዚህ ጋር እንደምታዩትኝ ባይ ስቶሬጅ ይላል፣ መግዛት ይቻላል ማለት ነው ጎግል ላይ። እዚህ ጋር እንደምታዩትኝ 15 ጂቢ እቺ ከረንት ፕላን የምንላትኝ ፍሪ ስፔስ ነች ለራሳችን። እዚህ ጋር 100 ጂቢ ያለ እንደምታዩትኝ 100 ጂቢ በ87 ብር ከ49 በፐርመንስ በወር እየከፈል 87 ብር ከ49 ሳንቲም በወር እየከፈል ፋይሎቻችንን ጎግል አካውንት ላይ ማስቀመጥ እንችላለን ማለት ነው። እዚህ ጋር 1 ቴራባይት ይላል 439 ብር ከ23 ሳንቲም በወር እየከፈል ፋይሎቻችንን 1 ቴራባይት ፋይል ጂሜላችን ውስጥ ማስቀመጥ እንችላለን ማለት ነው። እዚህ ጋር እንደምታዩት 2 ቴራባይት በ878 ብር ከ89 ሳንቲም በወር እየከፈል 2 ቴራባይት ፋይሎቻችንን ማስቀመጥ እንችላለን ማለት ነው። እዚህ ጋር እንደምታዩትኝ 10 ቴራባይት 4396 ብር በወር እየከፈል 20 ቴራባይት እያለ እስከ 30 ቴራባይት መግዛት እንችላለን ማለት ነው። እዚህ ጋር እንደምታዩትኝ ስለዚህ የተከበራችሁ የዜድ ቲዩብ ቤተሰቦች ለዛሬ ጂሜል አካውንት አዲስ ጂሜል አካውንት መፍጠር እንደምንችልና አጠቃቀሙንም አይተናል ማለት ነው። አብራችሁኝ ስለቆያችሁ አመሰግናለሁ። ታንክ ዩ ቬሪ ማች